በሁለተኛ ዲግሪ ደረጃ ተማሪዎችን ተቀብሎ ማስተማር ይፈልጋል። Masters of Business Administration MBA, Masters of Organizational Leadership MSCA, በአካውንቲንግ እና ፋይናንስ እንደዚሁም በመጀመሪያ ዲግሪ ደረጃ ውቅና ባገኘንባቸው የሚከተሉት የትምህርት ዘርፎች ትምህርት ለመስጠት ዝግጅት አጠናቀን የመንግስትን አቅጣጫ በመጠባበቅ ላይ እንገኛለን። በአካውንቲንግ እና ፋይናንስ፣ በማርኬቲንግ ማኔጅመንት፣ በማኔጅመንት፣ በኢንፎርሜሽን ቴክኖሎጂ፣ በኢንፎርሜሽን ሲስተምስ፣ በኮምፒውተር ሳይንስ፣ በአርክቴክቸር በመሆኑም የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ያወጣውን መስፈርት የምታሟሉ አመልካቾች አስፈላጊውን ሰነድ ይዛችሁ በ